بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. ባባለፈው ፕሮግራማችን ስለ እንስሳት መብት እያወራ ነበር። እንግዲህ ባለፈው ካነሳናቸው ምሳሌዎች ውስጥ የንቦቹን ምሳሌ አላህ Subhanahu Ta'ala ለሰው ልጆች መድኃኒት የሚሆን ከውስጣቸው ማር እንደሚወጣ የተለያየ ከለር ያለው ይሄ ሜዲካሊ የተረጋገጠ ነው የማር መድኃኒትነት። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማርን ትልቅ መድኃኒት ነው ይላሉ በብዙ ሐዲሶቻቸው ላይ ይናገራሉ። አየንካን የንብ ሮል ምንድነው የሚለውን በዛ ባልፎ አይተን ነበር። እንዲሁም ደግሞ ስለ አንዲት ጉንዳን አይተን ነበር የነብዩላህ ሱለይማን አለይሂ ሰላም ጉንዳን። ነብዩላህ ሱለይማን አለይሂ ሰላም ጉንዳን ብቻ ሳይሆን ምን ነበራቸው ብለ ነበር አንድ ከሚቆጣጠሯቸው ወይ ደግሞ እሳቸው ከሚያዩዋቸው በእሳቸው እይታ ስር ካሉ አሞራዎች ውስጥ አንዱ ጠፍቶባቸው ነበርና ያ አሞራ ለያቲ ቢሆነ ዜና ይዞልኝ ይመጣል አለያ ደግሞ ካላመጣልኝ ለምን ጠፋህ ብዬ እቀጣዋለሁ ወይ አርደዋለሁ ብለው እንደነበረና እሱም ደግሞ የተውሂድ ተጣሪ በአላህ Subhanahu Wa Ta'ala መብት ላይ የተጋራች ጻሃይ ያአላህ ፍጡርናት ለምን ብሎ ቀንቶ የሰበ ህዝቦችን እንዳቀና አይተነበረ። ያቺን ከተማ ቢልቂስ የተባለችው ንግስት ማለት ነው ወደ ነብዩላህ ሱለይማን አለይሂ ሰላም መታጇን እንደሰጠች አይተነበረ። እንግዲህ የሁድሁድ ሮል ቁርአን ውስጥ የተውሂድ አባት ወይ ደግሞ የተውሂድ መሪ የተውሂድ ቅናተኛ ነበር ማለት ነው። ስለዚህ እኛ ዛሬ ኢንሻአላህ ስለ ተውሂድ ስናወራም ይሁን ስለ ተውሂድ ስናስተምር የሁድሁድ አይነት غيرነት ሊታይብን ይገባል። ከአላህ ውጪ የሚመልኩ አካላት፣ ከአላህ ውጪ የሚተረድላቸው አካላት፣ ከአላህ ውጪ የሚለምኑ አካላት መብት እንደሌላቸው ላኒያ መለመንም መሰገድም መታረድም ያለበት ለአላህ እንደሆነ በአጽኖት የሚያሳይ ታሪክ ነው ማለት ነው። ስለዚህ የእንስሳት ሮል ይሄ ነበር። ሌላው እንስሳ ደግሞ اصحاب الكهف ላይ ተጠቀሰው ውሻቸው ነው። ጓደኛ ሆኗቸው ሄደ እሱ الله سبحانه وتعالى وكلبهم باسط ذراعيه بالوصيد لو اطلعت عليهم لوليت منهم فرارا ولملئت منهم رعبا الى الله سبحانه وتعالى سوره الكهف ውስጥ ማለት ነው። ውሻቸው يعني በዚህ በእጆቹ እንትን ተደግፎ ነበር ፊልፊት ላይ ማለት ነው። يعني እዛ ወታሪ አንተ ብትመጣ እነሱ ተኝተዋል اصحاب الكهف ወጣቶቹ ውሻቸው ደግሞ ፊልፊት ላይ እግሩ በእግሮቹ እንዲብሉ ተቀምጧል። يعني የሚጠብቁ ሆኖ ማለት ነው ሬዲ ሆኖ ማለት ነው። አንተ እዛ ወታ ላይ ብትመጣ ይላቸዋል ነብዩ ሰለላሁ ዐለይሂ ወሰለም ፈርተህ በፍርሃት ተሞልተህ ሩጣ ወደ ኋላ ትሄድ ነበር ይላቸዋል አላህ Subhanahu Wa Ta'ala። ሶ የዚህ ውሻ ምሮል ተጠቅሷል ማለት ነው። እንግዲህ አስሐብ ሱረቱል ከህፍን በየሳምንቱ ጁማአ እናነባዋለን እና የእንስሳት يعني ታሪክ በዚህ ብቻ አለም እንግዲህ ቁርአን ውስጥ የሚያበቃው ሱረቱል በቀራ ራሱ የላሚቱ ምዕራፍ ማለት ነው። ታውቁታላችሁ ታሪኩን ኢንሻአላህ። ስለዚህ አላህ Subhanahu Wa Ta'ala ለእንስሳት ልክ ለሰው ልጆች መብት እንደሰጠው ለሰው ልጆች ትኩረት እንደሰጠው ለእንስሳትም ትኩረት ሰጥቷል ማለት ነው። አላህ وما من دابة في الارض ولا طائر يطير بجناحيه الا امم امثالكم ما فرطنا في الكتاب من شيء الا በምድር ላይ የሚንቀሳቀስ አንድም ህይወት ያለው ነገር የለም አለያም ደግሞ በሰማይ ላይ የሚበር አንድም ወፍ የለም ልክ እንደናንተ ምን ቢሆን እንጂ ኡመም ቢሆን እንጂ ማህበረሰብ ቢሆን እንጂ ኮሚኒቲ ቢሆን እንጂ ሶሳይቲ ቢሆን እንጂ ለአላህ Subhanahu Wa Ta'ala አው ምናልባት ለኛ ላይታየን ይችላል እንጂ እንዲሁ ባዮሎጂ ካጠናችሁ ባዮሎጂ ላይ እንደምናውቀው ማለት ነው ኮሚኒቲ የሚባለው ነገር ውስጥ እነዚህ እንስሳት ይገባሉ። ያኒ የራሳቸው የሆነ የአኗኗር ሲስተም አላቸው ራሳቸውን የሚያራቡበት ራሳቸውን ከብርድ የሚከላከሉበት ራሳቸውን ምግብ የሚያበሉበት ኢቭን እነዚህ የላምስ መሐመድ ጉንዳኖች ማለት ነው ያኒ ለአስቸጋሪ ጊዜ የሚሆን በቆልት ያኒ ፍሪዎችን ማለት ነው ያኒ እነዚህ ፍሪዎችን ያኒ ነስንዲ እንደ መስል ያለ ነገሮችን ያኒ ለአስቸጋሪ ጊዜ ድኻር ያረጋሉ ያኒ እንትናቸው ውስጥ ጉድጓዳቸው ሲያስቀምጣሉ።
ይህ ምን የሚያሳየው ምንድን ነው ማለት ነው? አላህ ለእነሱም ልክ የሰው ልጆች ህንፃ እንደሚገነቡት የሰው ልጆች በቴክኖሎጂ እንደሚመጥቁት እነሱም የራሳቸው የሆነ ሲስተም አላቸው ማለት ነው። ኮሚኒቲ አላቸው ማለት ነው። ይህን ነው አላህ እያለ ያለው ማለት ነው። ስለዚህ ሶሻል ኢንሴክትስ ወይንም ደግሞ ማህበራዊ የሆኑ ነፍሳት፣ ምናልባት ይህን እንደ ርዕስ አድርጎ ባዮሎጂ ላይ ተምረነው ነው ይሆናል ወይ ደግሞ ሰባተኛ ክፍል ስምንተኛ ክፍል በኢትዮጵያ ካሪኩለም ማለት ነው ዘጠነኛ ክፍል አስረኛ ክፍል ባዮሎጂ መጽሐፍት ላይ በሰፊው አለ። ሶሻል ኢንሴክትስ ተብሎ ማለት ነው እነ ጉንዳን እነ ንብ መሰል ነገሮች ሶሻል፣ እነሱ የራሳቸው ንጉስ አላቸው፣ ንግስት አለቻቸው፣ ሰራተኞች አሏቸው። የሚያመርቱት ነገር የሚያበረክቱት ነገር ለዱንያ ማለት ነው ለኢኮሲስተሙ ወይ ደግሞ ለብዝሃ ህይወቱ የሚያበረክቱት ነገር አለ ማለት ነው። አንዱ ሲሞት አንዱ ይበላዋል። ያ ምን እንደሚያመላክተው ሪሙቫል ኦፍ ዌስት ወይ ደግሞ የአንድ መጥፎ ነገር መወገድ እንዳለበት ያመለክተናል ማለት ነው። ኒች ሲስተም እንግዲህ እንሻላ ወደ ሌላ ወደ ባዮሎጂ እንትኖች ውስጥ እየገባው ስለሆነ ሶሪ። እና ሰርክል አለው ሪሳይክሊንግ አለው ማለት ነው፣ ወይ ደግሞ ሳይክል አለው ኒች ዌብ ቼይን፣ እነዚህ ነገሮች አሉ ባዮሎጂ ውስጥ እንደምናውቀው ማለት ነው። አላ ኩል ሓሊ አላህ ኢላ ኡመሙን አምሳሉኩም ልክ እንደናንተው ህዝቦች ናቸው፣ ኮሚኒቲ ናቸው፣ ሶሳይቲ ናቸው፣ የራሳቸው የሆነ የአኗኗር ሲስተም አላቸው ይላል። ስለዚህ እነዚህ እንስሳት ይገባቸዋል ማለት ነው፣ ክብር ይገባቸዋል። እንዴት ነው የእንስሳትን መብት የምንጠብቀው የሚለውን እንመልከት እስቲ። አንደኛ ለእነሱ የሚያስፈልጋቸውን ነገር በማድረግ ነው። ለምሳሌ ያክል ነቢዩ ሰለላሁ አለይህ ወሰለም በሐዲሳቸውም ይላሉ አንዲት ሴት ማለት ነው አንዲት ሴት በአንዲት ድመት የተነሳ ጀሀነም ገባች ይላሉ። ጀሀነም ገባች ይላሉ። እንዴት ነው ጀሀነም የገባችው እች ሴትዮ? ዑዚበት ምራአቱን ፊ ህረቲን ሐበሰትሃ ሐታ ማተት ፈደኸለት ፊሃ ናር ይላሉ። አንዲት ሴት በአንዲት ድመት የተነሳ ጀሀነም ገባች እሳት ገባች ይላሉ። ለምን? እች ሴትዮ አገተቻት። ምን እንዳታደርግ ተሯሩጠ አይጦቹንም ሳምቲንግ የሆነ የምድር እንስሳት ነገር ፈልጋ እንዳትበላ አደረገቻት። ላሂ አጣዓመትሃ ወሰቀትሃ፣ እሷ ወይ አላበላቻት ወይ አላጠጣቻት፣ ወተት አላቀረበችላት ወይ ሳምባ አልገዛችላት ማለት ነው፣ በእኛ ሀገር ቋንቋ ማለት ነው። ኢዝ ሂየ ሓበሰትሃ ወላሂ ተረከትሃ ተእኩሉ ሚን ኸሻሽ ልአርድ። ሙተፈቁን ዓለይህ ቡኻሪና ሙስሊም የዘገቡት ሀዲስ ነው። የመሬት እንስሳትን እንኳ ፈላልጋ እንዳትበላ አገተቻት። እች ሴትዮ እንገባች ማለት ነው። በዚህ ሰበብ ብቻ እሳት ውስጥ ገብታለች ማለት ነው። ይህ ምንድን ነው የሚያመላክተን? ለእንስሳት ከፍተኛ የሆነ ጥንቃቄ ማድረግ እንዳለብን ነው። ይሄ አንዱ መንገድ ነው። እነሱን ከቻል እንመግባቸዋለን፣ ካልቻልን ደግሞ እንለቃቸዋለን። እነሱ የራሳቸው ሲስተም ስላላቸው ማለት ነው። ቤት ካሰርናቸው፣ ግቢ ውስጥ ካስገባናቸው ግን እነዚህ ነገሮች በእኛ ስር ነው ያሉት። ድመቷም ውሻዋምቱም ማለት ነው ቤት ውስጥ ከገቡ በእኛ ቁጥጥር ስር ስለሚሆኑ እኛን እነሱን ኦፈር የምናደርጋቸው ፊድ የምናደርጋቸው የምናበላቸው ማለት ነው። ሁለተኛው እነሱን ባለመግደል ቷቸዋል ወይ ደግሞ እነሱን ባለማስፈራራት ቴረር ባለመፍጠር እነሱ ላይ በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ኢብኑ መስዑድ እንዳስተላለፉት ኩና ማዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፊ ሰፈሪን ፈረአይና ሑመረተን ማዓሃ ፈርኻን ይላሉ። ሁለት እንትኖች ልጆች ያሏት አንዲት እርግብ አገኘንና ልጆቿን ወሰድንባት ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ወይ ላውታ ሄደው ስለነበረ ያችን ስንወስድባት ምን አለች? ያኒቺ እንትኗ መጣለች እና ክንፎቿን አማታች ነቢዩ ሰለላሁ ዐለይሂ ወሰለም ያሉበት ዙሪያ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ታዲያ ምን አሉ? መን ፈጀዐ ሃዚሂ ቢወለደይሃ አይ ቢወለዲሃ፣ እቺን እርግብ ማን ነው ልጆቿን በመውሰድ ያስደነግጣት ብለው ነቢዩ ሰለላሁ ዐለይሂ ወሰለም ጠየቁ። ከዛ እኛ ነን ሲሉ ሶሓቦች ረዲየላሁ ዐንሁም እኛ ነን የወሰድንባት ልጆቿን ሲሉ፣ በሉ ሩዱ ወለደሃ ኢለይሃ፣ ልጆቿን መልሱላት ለእሷ አሉ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ላለማስደንገጥ ማለት ነው። እቺን እንትን ማለት ነው። ሌላው እነዚህን ወፎች የሚሆን እንስሳትን እንደ ኢላማ መጠቀም የለብንም። ኢላማ ማድረጊያ አስቀምጠን ማለት ነው፣ አስረናቸው ኢላማ ማድረግ የለብንም። በአንድ ወቅት አብዱላህ ብን ዑመር በአንድ መንገድ ላይ ያልፋሉ። ሲያልፉ ምና ሰዎች የሆነች ወፍ አስቀምጠው እሷ ላይ ይለማመዳሉ፣ ኢላማ ማለት ነው። ሶ
ማን አብደላህ ብን ዑመርን ሲያዩ እነዛ ልጆች ወይ ደግሞ ወጣቶች ሲላወሩ የነበሩት ሸሹ፣ ሮጡ። ማን ነው ይህን ሲያደርግ የነበረው? ለዓነ ላሁ መን ፈዓለ ሃዛ፣ ይህን ያደረገን ሰው አላህ ይርገመው አሉ። ነሀ ነቢዩ ስ ላ ሰለም አን ሃዛ፣ ነቢዩ ስ ላ ሰለም ይህን ከልክለዋል ሲሉ ተናገሩ ማለት ነው ኢንሻ አላህ። ስለዚህ እንስሳቶች ክብር ይገባቸዋል፣ መገደል የለባቸውም። ስፖርት ሃንቲንግ ተብሎ እንስሳት ይገደላሉ፣ ያኒ ለስፖርት አደን ተብሎ ማለት ነው። መሰል ነገሮች አሉ፣ እኛም ጋር በተራ የምንገላቸው ነገሮች አሉ። ብቻ በሁሉም ነገር መጠንቀቅ አለብን። መጨረሻ ላይ እዚችው ሀዲት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ልጆቿ የተወሰደባት ወፍ ጋር በዛው ሰፈር ላይ ወይ ደግሞ ጀርኒ ላይ ጉዞ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሐማም ደርሰው ሲመጡ ሶሓቦች ምን አቃጥለው ነበረ? የጉንዳን ጉድጓድ አቃጥለው ነበረ፣ ጉንዳኖቹን አቃጥሏቸው ነበረ። ማን ይህን ያደረጉ ሲሏቸው እኛ ነን ሲሏቸው፣ ላ ቱዓዚቡ ቢናር ፈኢነሁ ላ ዩዓዚቡ ቢናር ኢላ ረቡ ናር፣ በእሳት አትቅጡ፣ በእሳት የሚቀጣው የእሳት ጌታ አላህ ስብሓነሁ ወተዓላ ብቻ ሌላው ነቢዩ ሰለላሁ ዐለይሂ ወሰለም። ኢንሻአላህ በዚሁ አልጨረስንም፣ ቢኢዝኒላህ ሌላም ፓርቲ ይኖራል ብዬ አስባለሁኝ። ኢንሻአላህ ወቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።